በኢየሱስ በለሊት የሚሰራ በወድቅት የሚሰራ ጌታ ኢየሱስ ክርስቶስ ንጻውጥቶሻል ደም ነው ይወጣይ ይታያል ያ ያ ያ ያ ይታያል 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 ወንድሜ አሜን ሳሙኤል አየኔ ጓደኛ ነው እግዚአብሔር ሰው ትዳር እንዳይሳካል የሚያረግ መንፈስ አለ ትክክል ነው እግዚአብሔር ሰው እህት አያለው እህት እህት ያንተ እህት እህቶች አሉኝ ያው እግዚአብሔር ሰው በተለይ አንድ ጠይም ሴት አያለው በጣም ብዙ ስቃይ ውስጥ ያለች እምትወዳት በሽታ አያለው ትክክል ነው ትክክል ነው እግዚአብሔር ሰው አሜን አረጓ ኢየስ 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 ማን ኦፍ ጎድ እግዚአብሔር አምላክ ታሪክን ቀይሯል አሜን በለኝ ዛሬ አሜን በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚያ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል። ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራት ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። በለሊት በውድቅት የምትሰራ በጨረቃ የምትሰራ እርኩስ መንፈስ እሳት አዛል ወዳ በጌታ በኢየሱስ ነው ጽዮን ለማ ገልጥ በለሊት በምግብን ያበሏት ውዳ ከጽዮን ያው እንዴት እንደረጋት በኢየሱስ በለሊት የሚሰራ በወድቅት የሚሰራ ውዳ ሲሴት ዜሮ አርጓታል ኢኮኖሚዋን በልቷል ባዶ አስቀርቷታል Thank you Jesus. You are free my sister. Zion. ደምን ነው ጌታ ኢየሱስ ክርስቶስ ንጻውጥቶሻል። ደም ነው ይወጣይ። ከውስጥሽ የወጣው ደም ነው። ደም ነው። ማየት ይችላል? ቪዲዮውን ዝቅ አድርጉ ማየት ይችላል? ዝቅ አድርጉ ወደታች። ይታያል? ያ ያ ያ ያ ይታያል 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 ይታያል። ክብር ለጌታ ይሁን። እግዚአብሔርን አመስግኚ። ጌታ ኢየሱስ ክርስቶስ ይባረክ። That's a poison. እቴ አቤት ከዚህ በኋላ ለዘላለም መጻነሽ። አሜን። እግዚአብሔርን አመስግኚ። እግዚአብሔርን አመስግኚ። ጌታን አመስግኚ። ኢየሱስ ክርስቶስን አመስግኚ። ኢየሱስ ይባረክ። ኢየሱስ ክርስቶስ ታላቅ ነገር አድርጎልሻል። እቴ አሜን። ለስንት ጊዜ ነው እንደዚህ እስቲ ምንድነው በህይወትሽ ላይ ኤክስፒሪየንስ የምታደርገው ለሌሎቹ በደንብ ትምህርት እንዲሆናቸው? ልክ ደሞዜን ሲይዝ እቤት ያሳብ ይታመማል ብሮቼ በቃ ለሃኪ ይፈራሉ ብትን ይላል ሁለት ደሞ ለብር ቫልዩ የለኝም በቃ ያገኘሁት መስጠት ለሰው በጣም ነው የምሰጠው ዝም ብዬ ግን አንቺ ምን ነገር እጅሽ ላይ ቀረ ነገር የለም የሚቀመጥ ነገር የለም ልክ ስትይጂ የሆነ ወጪ ይታዘዝብኛል ወጪ ይታዘዝብኛል ሁለት ደሞ በህልሜ በቃ ማለ ሄድበት ቦታ የለም ሲልገርኝ ጥልቁ ላይ ነው በብዛት በህልሜ በጥልቁ ላይ ያስገባሻል በጥልቅ ላይ ነው ብዙ ጥቋቁር ሰዎች ናቸው እግዚአብሔር ግን በጣም ይዋጋልኝ ነበር እና አመልጣለሁ ብዙ ጊዜ ነው ሊፍት ላይ የተለያየ ቦታ ላይ ፖሊስ ይዘኝ በቃ እንደዚህ ስትሰቃይ ነው የምታድሪው ስትሰቃይ ነው ማለት ዛሬ እግዚአብሔርን አመስግኚ ይሄ በሌሊት የሚሰራ መንፈስ ለዘላለም ተመትቶልሻል ሌሊቶችሽ ያማሩ ናቸው የለሊት መንፈስ ነው እግዚአብሔር ንጻው ጥቶሻል ጌታና መስኪን የታገር ነው የምትኖር ይሁቴ ሊባኖስ ሊባኖስ ጋድ ብሌስ ዩ እግዚአብሔር አምላክ ይባርክሽ ጌታ ድንቅ ነገር አድርጎልሻል እልልታ ካለሽ እልልታ ለጌታ አምጪ ሌሎቻችሁም ለጌታ እልልታ ያላችሁ ሰዎች እልልታ ለኢየሱስ ክርስቶስ ክብር ገነት yes እሺ ገነት ማን ነው እስቲ ከየት ሀገር ሆነሽ ነው የምታየው ፕሮግራም ከዱባይ
ኦኬ አንቺም እንደዚህ አይነት ነገር ያስቸግርሻል አዎ እኔ ብዙ ጊዜ እንደ ወንድ መጥቶ ይገናኘኛል ግን ስጸልይ ወዳው ነው ይጣፋልና ባህርድ ነው እና እኔ ታግዬ ነሳለሁ ታግዬ ተነስቼ ጸልያለሁ ያው ይሄዳል ማለት ነው ኢየሱስ ስም ሳት ውጣ ተረበ ሰባት ረዳት ያለው እርኩስ መንፈስ ከቤቷ ላይ ይወጣ ያለውን ነገር ሁሉ ይዞ ሲወጣ ያለው በኢየሱስ ስም ሳ ለገባትዳ ሄይ ቢ ፍሪ ታንክ ዩ ጂሰስ ገነት ከዛሬ ጀምሮ በኢየሱስ ክርስቶስ ስም ነጻ ነሽ አሜን እግዚአብሔር ልጅ ኢየሱስ ክርስቶስ ታሪክሽን ቀይሯል አሜን ከዛሬ ጀምሮ በፍጹም እነኚህ አጋንንቶች ባንቺ ላይ መስራት አይችሉም አሜን ጻወተሻል አሜን በይ አሜን አሜን የእግዚአብሔር ኢየሱስ ክርስቶስ ድንቅ ነገር አርጎልሻል አሜን ተቀይሯል አሜን ከዚህ በኋላ ገንዘብ የሚበላ መንፈስ ለዘላለም ተባረከ በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኛናቸው በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራስ ተፈተዋል ቀንበራቸው ተሰብሮላቸዋል በእግዚአብሔርም ቃል ተጽናንተዋል እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ እንዳል እንደምንል ሰላም እግዚአብሔር ሰው እግዚአብሔር ይመስገን የሳውዝ አፍሪካ ነው ያለው እግዚአብሔር ሳውዝ አፍሪካ ነው ያለው አዎ አንተን ለማግኘት ብዙ ለፍቻለሁ እግዚአብሔር ሰው የታስም ይባረክ አይሲኤ ፕሮጀክት ታያለው አሜን እግዚአብሔር አምላክ ትልቅ ሰው ሊያረግ ይፈልጋል አሜን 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 አንተ ማየው በጌታ በኢየሱስም አንተ የማየው ሚሊዮነሮች ታርታ ነው ማየው አሜን አንተ ብዙ የሌበር ስራ የጉልበት ስራ በጣም የሚያደክም ስራ ውስጥ ሆነን ማየው እግዚአብሔር አምላክ ግን አሜን አውጥቶ አንተን ሚሊዮነር ሲያረግ አያለው አሜን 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 የተወለድክበት አገር ላይ አንድ ቤት እንደገና ሌሎች ከተሞች ላይ ወደ ደቡብ አገር ላይ አዋሳ ላይ ሁለት ትልልቅ ፎቆች ዝሰራ ያለው ይሄ በኢየሱስ አሁን ይሆናል አሜን አላልክም ማዲያ ነው አሜን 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 ትዳር እንዳይሳካል የሚያረግ መንፈስ አለ ትክክል ነው እግዚአብሔር ሰው ትዳር እንዳይሳካል የሚያረግ መንፈስ አለ ትክክል ነው ትክክል ነው እግዚአብሔር ሰው ብዙ ለፍቻለሁ ታገለሃል ደረስኩ ስትል የሚያጨነግፍ መንፈስ ብዙ መከራ ትክክል ነው እግዚአብሔር ሰው ደረስከው የእግዚአብሔር ልጅ ትክክል ነው ዛሬ አይ ፕሮፌሳይ አዝ ማን ኦፍ ጋድ እግዚአብሔር ሰው እናገራለሁ ዛሬ ቀንበር ተሰብሯል አሜን አሜን ስም ከላይው ላይ ይሄንን ቻሌንጅ ይሄንን ችግር ከላይው ላይ አንስቼዋለሁ አሜን ስም ተነስተዋል ወንድሜ አሜን በቅርብ ጊዜ ውስጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ሰማይ በላይ ላይ ከፍቶ እንደሆነ ዛሬ አሜን ትልልቅ ፕሮጀክቶችን የሚያስከብ የእግዚአብሔር ጉልበት የብልጽግና ኃይል በላይ ላይ መጥቷል አሜን ካልኮኗል አሜን ወንድሜ አሜን ሳሙኤል የሚባል ሳሙኤል የኔ ጓደኛ ነው እግዚአብሔር ሰው በጣም ይወዳል ኢየሱስ አሜን ኢየሱስ መከራ ሰው ነው አንተ ኢየሱስ በጎሶ አሜን ኢየሱስ ቃል ሰው ነው አንተ እግዚአብሔር አምላክ አንተ ቃል ሳወጣ ለሱም ቃል አውጣለታለኝ ለሳሙኤል አሜን እግዚአብሔር አምላክ በተራራ ላይ ያቆማል በለው አንተ አሜን ኢየሱስ የተባረከ አሜን ኢየሱስ PLC PLC የግል PLC ሲከፍት አያለው በጣም በጣም ትልቅ ቦታ ሲደርስ ኢየሱስ የማይለግም ሰው ነው ለሥራ በጣም ትጉ ሰው ነው ግን ብዙ ነገር ይታገለዋል ዛሬ አንተ ብዙ ይታገለዋል ኢየሱስም ተፈቷል አሜን በለኝ አሜን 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 በቅርብ ጊዜ አንተ አድራሻ ትቀይራለህ አሜን ያለህበት ቤት ይቀየራል አሜን እግዚአብሔር ሰው አዲስ ቦታ ትገባለህ አሜን
and I prophesy. Look, Simani, with Xaber Somata, Yamihonu Nagaroch Buzunacho, I prophesy money comes, but I'm Bazuganza, Sinad Ayalodanta. Amen! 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 Yonder, Yamanoria, Warakats, Yamanoria, ID card. Sizagadi yayono bageta bayesu amen arivadiamas amen I receive anta buzu sewoch ibarakallu egzamen amen ejila siyaskemet o mani lebori amen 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 ehet ayallo ehet ehet yanta ehet mut ehitoch allunyao egzaber sew betale and tayim set ayallo betam buzu sikay ust yallech emtwoda buzu neger leswa taragalle tuwolleg jemro no endezi aynet tagdarot yejemral hawo tmema itafatem በሽታ አያል ትክክል ነው ትክክል ነው እግዚአብሔር ሰው በሽታ አያል ትክክል ነው አያል ትክክል እግዚአብሔር ሰው ኢየሱስ ክርስቶስ የተባረከ ይሁን ሐረጓ እናቷ ሐረጓ አረጓ ኢየስ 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 ማን ኦፍ ጎድ ኢየስ ኢየስ ወካ በኢየሱስ ክርስቶስም እግዚአብሔር አምላክ ታሪክን ቀይሯል አሜን በለኝ ዛሬ አሜን አሜን right now I prophesy አሜን ለተናገር የእግዚአብሔር መንፈስ ሐረጓ ላይ ያለ አሜን የበሽታ ኃይል አሁን ሰበረ አሜን በለኝ Amen, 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 amen. Jesus Christus, amen. Amen, I receive, man of God. Amen. በኢየሱስ ስም እግር ላይ ያለውን ሰንሰለት ቆርጫለሁ። አሜን። በናዝሬት ኢየሱስ ስም ታሪክ ተቀይሯል። በኢየሱስ ስም ተነገረውላል። አሜን በል። አሜን። ለጌታ ስጥ። አሜን። 2021 አሜን። year of open door. የተከፈተ አሜን። እግዚአብሔር አምላክ ታምራት ያደርጋል። ጀስ ይበል ጌታ ኢየሱስ ክርስቶስን አመስግን ሃሌሉያ ሃሌሉያ ማን ኦፍ ጎድ ማን ኦፍ ጎድ ፕሊዝ እግዚአብሔር ሰው እናቴን ያማታል እግዚአብሔር ሰው ዶንት ታይም ፕሊዝ ጸልይልኝ ቃላውጥ እግዚአብሔር ሰው እቺን እናቴን ከባሏ ሲለያታ ያለው ማለት አው ትክክል ነው እግዚአብሔር ሰው ሲለያታ ያለው ትክክል ነው ትክክል ነው እግዚአብሔር ሰው ዘመመን ተላይታ ነው ማያት right now amen ተራበታ ተጠራ እኔ ለሷ አሜን አወጣለሁ ፈውስ በላዋ ላይ ሆናል አሜን የእግዚአብሔር ሰው አጥሞችም በየወጡ ነው ያለች አውቃ ትራለው ቃል አሜን ቃል ይበራ አሜን በኢየሱስ አሜን ፈውስ ኃይል በላዋ ላይ እንዲጣልበት ፈልጋለሁ አሜን አሜን ጌታ ኢየሱስ ይባርክ በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚያ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል። ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራት ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር anointing tv የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን anointing tv ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።